ተይ እባክሽ እባክሽ፣ ብዙ አታበሳጭኝ ጊዜ ያገኘው ብለሽ። ጊዜ የጣለውን ጊዜ ያነሰዋል፣ ጊዜ ያነሳውንም ጊዜ ይጥለዋል። ይህንን ካወቅሽ ከተረዳሽ ፍቅሬ ያልነበረ ጸባይ ከየት መጣ ዛሬ? በፍቅራችን ዘመን አብረን የሰራነውን እንደ ጥፋት አድርገሽ ካየሽው ሁሉን ዛሬም የሰራሽው በጊዜው ያልፍና ያስተዛዝበናል ጸጸት አተርፊና። በጊዜ የወደቁ በጊዜ ይነሳሉ፣ በጊዜ የተነሱም በጊዜ ይወድቃሉ። ጊዜ የጣለው ወድቆ የሚቀር ቢሆን መቼ አልፍልሽ ነበር አስቢ ያለፈውን። አንቺ ባለ ጊዜ እኔ ቀን ጠባቂ። በመጀመሪያ ይህን መጽሐፍ ያበረከተልን ከልብ አመሰግናለሁ። እንግዲህ አንዳንድ ጊዜ የስጋና የመንፈስ ሱስ አለ። የስጋ ሱስ መጠጡ፣ መብሉ፣ ሴሰኝነቱ፣ ሌላው ሊሆን ይችላል። የመንፈስ ሱሶች ደግሞ ጥበብ፣ ሃይማኖት፣ ፖለቲካ፣ ገንዘብ የመንፈስ ሱሶች ናቸው። ወደ ሱስ ካስገባ እነዚህ በመንፈስ ሱስ ከተያዘ ሌላ ስራ መስራትም አይቻልም፣ ሌላ ነገር ማሰብም አይቻልም። አንዳንድ ጊዜ ደራሲያን ምስቶቻቸውንም አያስታውሱም ይባላል እና ብዙ ጊዜ ትዳርም ችግር አለባቸው ብዙ እና የመንፈስ ሱስ ከባድ ነው። ለምሳሌ የገንዘብን ሱስ ብናነሳ አራጣ አበዳሪን ማየት ይቻላል። ጫማው የተንሻፈፈ ነው። ከምስቱ ይደብቃል፣ ከልጆቹ ይደብቃል፣ ከአጠቃላይ ቤተሰቦቹ ይደብቃል። ፋይል ተሸክሞ ነው የሚዞረው እና ፖለቲካን ደግሞ ካያችሁ ይኸው ከ50 ዓመት በላይ አንድ ታሪክ እያወሩ የሚኖሩ ፖለቲከኞች ናቸው። የመንፈስ ሱስ ነው እና ከባድ ነው። ስለዚህ ወንድማችንንም ወደዛው እንዳይገባና ጭራሹንም ሌላውንም ስራ እንትን እንዳይል ለማለት ፈልጌ ነው። እኔ የማቀርበው ግጥም ከዛሬ 13 ዓመት በፊት በአንድ መድረክ ላይ ያቀረብኩት ነው። አጫጭር ናቸው፣ ሁለት ናቸው። አንደኛው ዲሞክራሲ ለካስ ዲሞክራሲ ነው የሚለው። የጥንት ግሪካውያን ምንኛ አስተዋይ ናቸው፣ የፈጣሪን ተግባር ከራሳቸው አዛምደው ለእኛ ያወረሱን ዲሞክራሲ ብለው። ይሄ የዓለም ቋንቋ ሁሉም የሚያነሳው የመጀመሪያው ዲሞክራት ራሱ ፈጣሪ ነው። ታላቁ መልአክ ሳጥናኤል ሲከዳው፣ ስልጣኑን ሲመኘው፣ የአምላካችን ሆድ እንደ ሰማይ የሰፋው እንዴት ተደፈርኩ ብሎ ጦር ልኮ ሳያጠፋው ጭራሽ ስልጣን ሰጥቶት ወደ ምድር ጣለው። ይሄው ለእኛም መብት ሰጠን፣ ወይ ከኔ ወይ ከሳጥናኤል አንዱ ምረጡ አለን። ታዲያ ትናንት ማታ ተኝቼ ሳስበው ልካስ ዲሞክራሲ ከአምላክ የመጣ ነው ይላል። ሁለተኛው እኔም ቂሜን ልርሳ ይላል። በወቅቱ ትልቅ የክብር እንግዳ ነበሩና ያው አሁን በአሁኑ ሰዓት እስር ቤት ናቸው እና እሳቸው ፊት ነበር እንደውም ተይ እባክሽ እባክሽ፣ ብዙ አታበሳጭኝ ጊዜ ያገኘው ብለሽ። ጊዜ የጣለውን ጊዜ ያነሰዋል፣ ጊዜ ያነሳውንም ጊዜ ይጥለዋል። ይህንን ካወቅሽ ከተረዳሽ ፍቅሬ ያልነበረ ጸባይ ከየት መጣ ዛሬ? በፍቅራችን ዘመን አብረን የሰራነውን እንደ ጥፋት አድርገሽ ካየሽው ሁሉን ዛሬም የሰራሽው በጊዜው ያልፍና ያስተዛዝበናል ጸጸት አተርፊና። በጊዜ የወደቁ በጊዜ ይነሳሉ፣ በጊዜ የተነሱም በጊዜ ይወድቃሉ። ጊዜ የጣለው ወድቆ የሚቀር ቢሆን መቼ አልፍልሽ ነበር አስቢ ያለፈውን። አንቺ ባለ ጊዜ እኔ ቀን ጠባቂ፣ በውድቀትሽ ሰዓት ተራዬን ጦር ሰባቂ። እንዲህ አይነት ክፋት እንዲህ አይነት ጥፋት ትውልድ እንዳያነሳ አንቺን በቀልተይ እኔም ቂሜን ልርሳ። አመሰግናለሁ። አመሰግናለሁ። ሰባትና ሰማይ።
ደምደም ይሸተኛል አባቴ ወገቡን ወጉት ይመስለኛል ደምደም ይሸተኛል የናቴን መቀነት ፈቱት ይመስለኛል ደምደም ይሸተኛል የህቴን ማንነት ወስዶት ይመስለኛል ደምደም ይሸተኛል የወንድሜን ጩኸት ሰማው ይመስለኛል ይቅር ያልኩት ወዳጅ ወይ ሀገሬን ክዷል ወይ ግራ ገብቶኛል ሰማይ ተቆጪ ጠላቴ ጨካኙ ደሜን አርከፍክፎ በመድር ብራና በሰላሳ ሽሞት ዘግናኝ ታሪክ ጽፎ ሙታመት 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 እያለ በደም የተጻፈ ብራና አነባለው ታዲያ ሁሉ ጊዜ የናት ያባቴ ደም ይሸተኛል ምን ነው ደህነቴን ሰማ ርሃቤን አወቀ ድንገት በውሃ ጥሜ እንደ ተጨነቀ ከጃንሆይ በራፍ ላይ በመብል ሲያሜ የሞት ድግስ አለ በግራዛኔ መዳፍ ለኔ የተሳለ አወይ አንቺናቴ አወይ አንቺናቴ እንባ ደረቀሽ ወይ የልጅሽን ገላ ደም ለብሶ ስታይ ወንድሜ ሲረሸን አባቴ ሲቀላ አይተሽዋል ወይ መቀነትሽ የለም አንገትሽ ተሰብሯል ጥርስሽ በል ይሁን በሐዘን አላውቅም የጣትሽን ጥፍር ይሰብራል ይበላል ትላንትና ማታ እጣን ያጫጫሽው ጎጎጆሽ ጣሪያ ስር ዛሬ ለልጅሽ ሬሳ መለኮሻ እሳት የሰጠሽ ይመስል ሰማዩ ጠቆረ ጭሱ አልጠፋ ለሰባትና ሰባት ከሞቱ በኋላ በድጋሚ መድማት በድጋሚ ሞት በልፍ ሰገነት በራሴው ምድጃ ምክንያቱን እንጃ አንገቴን ቀላልቶ እሳል ለጓጎሰ እናቴ ሀገርሽ ሞት ሞት ይሸተኛል የደረቀው መሬት በኔ ደም ታረሰ አንቺ ኢትዮጵያዊቱ ያ የልጅሽ ሞቱ የናቲቱ ለቅሶ ደግሞ ከሱም ብሶ እንደ ጥሩ ጀግና ህፃን ቀላ ይሉኛል በደጃፍሽ በኩል ደም እንዳፈሰሰ መጥቶ ይነግረኛል ቤቴ ለምድርሽ ላይ ቤቴ ለምድርሽ ላይ አቃጠለው ከንቱ እንዴት በሀገሬ ይገለኛል እቱ ሰባትና ሰማይ እላይ የቀረው የደምን ጭሽታ አግዚአብሔር ምን አለው ሰባትና ሰማይ አብረው አለቀሱ ሬሳ አቃጠለው ደም ስላፈሰሱ አሁን በዚህ ጊዜ አሁን ይሄን ጊዜ እንደው ያለ እረፍት ልቤን ይሰማኛል ብዙ የደም ጠብታ ብዙ የጻን ለክሶ ከሰማይ ገጽታ ቀርቶ ይታየኛል ደምደም ይሸተኛል ያባትነት ክብሩ ተገፎ ይመስለኛል እረ ወንድም ጋሼ ልቤን ይሰማኛል እናት ይሰማያታ ወድቃለች ይሉኛል ሰባትና ሰማይ የሀገሬን ስቃይ እንዲላቆየው ወዳጄ ያን ጊዜ ወዳጄ ይህን ጊዜ ሞል ለደጋገመው ሬሳ ላጠነው እግዚአብሔር ምን አለው ሰባትና ሰማይ ደሜን ላፈሰሰ የናቴን መቀነት ወስዶ ላልመለሰ በዙፋኑ ያለው የሰማዩ ዳኛ ለዚህስ ምን መለሰ ወይስ እንደሌላው አይቶ ተመለሰ